ሰላም የሉዳቴክ ቤተሰቦች ዛሬም በሌላ ቪዲዮ ተገናኝተናል። ታዲያ ዛሬ ስልካችንን ወደ አንድሮይድ 12 አፕዴት በማድረግ ከአንድሮይድ 11 ጋር ያላቸውን ልዩነት እናያለን። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ሁኑ። በመጀመሪያ ስክሮል በማድረግ አባውት ፎን ላይ በመግባት ሶፍትዌር ኢንፎርሜሽን የሚል ቶግል አለ። ውስጥ በመግባት አንድሮይድ ቨርዥንን ልክ እንደዚህ ተጫኑት። ከዛ ያለበትን የአንድሮይድ ቨርዥን ልክ እንደዚህ ማወቅ ትችላላችሁ ማለት ነው። ይሄንንም ልክ እንደዚህ ሮቴት ካረግነው አንድሮይድ 11 ብሎ ይመጣልናል ማለት ነው። አሁን ደግሞ እንዴት ነው አንድሮይድ 12ን የምንጭነው የሚለውን ወደ ኋላ በመውጣት ሶፍትዌር አፕዴት የሚለው ላይ በመግባት ዳውንሎድ ኤንድ ኢንስታል በሉት። በግራ በኩል እንደምታዩት የአንድሮይድ 12 ይላል መቶልናል ማለት ነው። ይሄው ማየት ትችላላችሁ። በቀኝ በኩል እየፈለገ ነው። ነገር ግን your software is up to date ወይም ደግሞ አፕዴት እንደሌለው ይነግረናል ማለት ነው። አሁን ኢንስታል ናው የሚለውን እንጫናለን። ይሄው እንደምታዩት ሶፍትዌር ኢንስታል እያደረገ ነው ማለት ነው። አንድሮይድ 12 እየተጫነ ነው። እስከሚጨርስ ድረስ እንታገሳለን። ኦኬ ጨርሷል ማለት ነው። ከላይ ማየት ትችላላችሁ አንድሮይድ 12 እንደጨረሰ ማየት እንችላለን። ታዲያ አንድሮይድ 12ን በትክክል መጫናችንን ለማረጋገጥ አባውት ፎን ላይ ገብተን ሶፍትዌር ኢንፎርሜሽን የሚለው ላይ በመግባት አሁንም አንድሮይድ ቨርዥኑን በደንብ ትጫኑታላችሁ ማለት ነው። ከዛ ሰዓቱን አዙራችሁ ልክ 12 ሰዓት ላይ ስታደርጉት 12 ብሎ ይመጣላችኋል ማለት ነው። አሁን ደግሞ ከአንድሮይድ 11 ጋር ያላቸውን ልዩነት ላሳያችሁ። ኖቲፊኬሽን ፓናሉን አንድሮይድ 11 ላይ ስትስቡት ልክ እንደዚህ አይነት ኢንተርፌስ አለው ማለት ነው። አንድሮይድ 12 ላይ በምትስቡበት ጊዜ ማየት ትችላላችሁ የብራይትነስ ቶግሉ በጣም በወፍራሙና ለመጠቀም እንዲመች ተደርጎ አስቀምጦታል ማለት ነው። አንድሮይድ 11 ላይ ግን ይሄው ማየት ትችላላችሁ በጣም ቀጭንና ብዙም የማይመስጥ ነው ማለት ነው። ሌላ የምናየው ደግሞ ሆም ስክሪኑን ጫን በማለት አንድሮይድ 12 ላይም ጫን በማለት ዊጅት የሚለው ላይ ትገባላችሁ። አንድሮይድ 11 ላይ እንደምታዩት ለሆም ስክሪን የሚሆኑ የተለያዩ ዊጅቶችን በጎን እንደዚህ ስላይድ እያረጋችሁ ብትመርጡ አንድሮይድ 12 ላይ ግን የተለያዩ አፖችን ያመጣላችኋል። ለምሳሌ ከዚህ ውስጥ አንዱን አፕ ወይም ክሎክን መርጠን ዊጅቶች ብንፈልግ ልክ እንደዚህ በሱ ስር ያሉትን ዝርዝሮች ብቻ ያመጣልናል ማለት ነው። ይሄ አንደኛው ልዩነት ነው ማለት ነው። ሌላው ደግሞ የዎልፔፐር ሴቲንግ ይሆናል። ዎልፔፐር የሚለው ላይ ብትገቡና እናንተ የሚመጣላችሁ ሴቲንጎች ውስጥ ማይ ዎልፔፐርስ ላይ በመግባት ዳውንሎድ ላይ ገብታችሁ ከዚህ ውስጥ ደግሞ አንድ ዎልፔፐር ሰሌክት አድርጋችሁ ሆም ስክሪን ላይ ብትሉት ከታች ሴት ኦን ሆም ስክሪን የሚል ይመጣል። አንድሮይድ 12 ላይ ደግሞ እንሂድ። ጫን በማለት ዎልፔፐርስ ላይ እንገባለን። ከዛ ማይ ዎልፔፐርስ የሚለው ላይ ብትገቡና ዳውንሎድ ላይ ገብታችሁ አንድ ዎልፔፐር መርጣችሁ ሆም ስክሪን ላይ በሉት። ከዛ ሁለቱም ላይ ሴት ኦን ሆም ስክሪን የሚለውን እንጫናለን። እንደምታዩት አንድሮይድ 12 ላይ የተለያዩ ሴቲንጎችን አምጥቶልኛል ማለት ነው። አንድሮይድ 11 ላይ ኦሬዲ ዎልፔፐሩ አፕላይድ ሆኗል። አንድሮይድ 12 ላይ እቺን ቶግል ስናበራትና አፕላይ ስንላት ከዛ ብንወጣ ኖቲፊኬሽኑን በምንስልበት ጊዜ የዎልፔፐሩን ቲም ይዞ ይመጣል ማለት ነው። አንድሮይድ 11 ላይ ግን ይሄ ፊውቸር የለም ማለት ነው። ይሄ በጣም ደስ የሚል ነገር ነው። ሌላው ከአንድሮይድ 11 ለየት ያለውን ፊቸር ሁለቱም ስልኮች ላይ ካሜራን ከፍተን እናያለን ማለት ነው። ይሄው እንደምታዩት ሁለቱም ላይ ካሜራ ከፍተናል። ታዲያ በአንድሮይድ 12 ላይ ለየት ያለ ነገር ላሳያችሁ። በቀኝ በኩል ጥግ ላይ አረንጓዴ ዶት ትበራለች። እቺ ምንድነች? ስልካችሁ ካሜራው አክሰስ እየተደረገ እንደሆነ ይነግራችኋል። ታዲያ ማንኛውም አፕ እና ዌብሳይት ካሜራችሁን አክሰስ ካደረገው ልክ እንደዚህ አይነት ሆም ስክሪን ላይ ይበራላችኋል ማለት ነው። ሌላው ደግሞ ፎቶ ላይ ሆናችሁ እያንዳንዱን ዙም የምታገኙበት ይሆናል። 10 ታይምስ አለው 4 ታይምስ አለው ልክ እንደ ካሜራችሁ ጥራት ማለት ነው። አንድሮይድ 11 ላይ ግን የለም። የመጨረሻውን አንድሮይድ 12 ከአንድሮይድ 11 የሚለይበትን ሴቲንግ ላሳያችሁ። ኖቲፊኬሽን ፓናሉን ስትሰቡት አንድሮይድ 12 ላይ ማይክሮፎን አክሰስ የሚል አለ። አንድሮይድ 11 ላይ ግን ብትፈልጉ አታገኙትም። ታዲያ ይሄ ማይክሮፎን አክሰስ የሚለው ማብሪያና ማጥፊያ አለው። ያለ እናንተ ፍቃድ ማይክሮፎን አክሰስ ቢደረግ ልክ እንደዚህ ማጥፋት ትችላላችሁ ማለት ነው። ይሄ በጣም አስፈላጊ ነው ለፕራይቬሲያችን ማለት ነው።
እንግዲህ የዛሬ ቪዲዮአችን ይሄንን ይመስል ነበር። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት ላይክ እና ሰብስክራይብ በማድረግ ቀጣይ ቪዲዮ ስለቅ ይደርሳችኋል ማለት ነው። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ